የቋንቋዎቹ መለያየት አንዱ አረብኛ ያወራል ሌላው እንግሊዝኛ አማርኛ ኦሮምኛ ትግርኛ ስልጥኛ እነዚህ ሁሉ የሚያሳዩት አንዱ ከፍ ሌላው ዝቅ ማለቱን ሳይሆን የኔ ተአምር ነው ቋንቋን የፈጠርኩት እኔ ነኝ ባንደበታቹ ላይ ያገራሁትም እኔ ነኝ ግን እኔን ተመልከቱ አንድ ጌታ ሁኜ ሳለ የሁላችሁንም ቋንቋ ግን የምሰማ ምላሽ የምሰጥ ነኝ ይላል አላህ አረፋ ተራራ ላይ ሚሊዮኖች ይቆማሉ ስንት ሺህ ቋንቋ ነው እዛ ያለው ከአንድ አገር ብቻ የሚሄዱ እጅግ በጣም ብዙ ቋንቋ ተናጋሪዎች አሉ የቋንቋ መለያየት ፍላጎታችን አለመገናኘት የጫጫታችን መደበላለቅ አላህ ዘንድ የሚያመጣው ለውጥ የለም አንዱ በአማርኛ ሌላው በትግርኛ በኦሮምኛ ዓለም ላይ ያለው ሁሉም በግል ቋንቋው አላህን ይለምናል ለመናገር ያልተፈቀደለት በመላሱ የተፈተነው በልቡ ይጠይቃል አላህ ግን ሁሉን ያውቃል ሁሉን ይሰማል ከቋንቋ ቋንቋ ከፍላጎት ፍላጎት አይጋርደው በመንፈልገው ቋንቋ አላህን ብንለምነው የሚሊዮኖች ቋንቋ መለያየት የሚሊዮኖች ሐጃ መብዛት ድምጻችን በተመሳሳይ ሴኮንድና ደቂቃ ወደ አላህ መውጣት እኔ ላይ የሚፈጠረው ምንም ነገር የለም ወሚን አያቲ ከተአምራቶቼ ከመልእክቶቼ ነው ስለዚህ አላህን ልናደንቅበት እንጂ ለነከፋፈልበትና አንዱ ሌላውን ሊያነውርበት አይደለም እንዴት ሆኖ ነው ቋንቋ ከቋንቋ ሊበልጥ የሚችለው ወኽትላፉ አልሲነቲኩም ወአልዋኒኩም የመልኮቻችሁም መለያየት አለቀጠለና አንቺ ጥቁር ነሽ እሷ ቀይ ነች ሌላኛው ነጭ ነው ሌላው ደግሞ በዚህ መሃል ያለ ነው ይሄም የኔን ተአምር ነው የሚገልጸው አባታችሁን አደም አለይሂ ሰላምን ስፈጥረው በዚህ መልክና ነው የፈጠርኩት ነው ያለው ነጭ የሰው ዘር መጣ ቀይ የሰው ዘር መጣ ጥቁር የሰው ዘር መጣ በዚህ መሃል ያለው ስለዚህ ዛሬ አውሮፓውን ነጭ ብትሉት አረቡን ቀይ ብትሉት አፍሪካው ጥቁር ቢባል ሌሎቹ በኤዥያና በሌላ ቦታ ያሉት ደግሞ በዚህ መሃል ቢባሉ መጀመሪያ አደም አለይሂ ሰላም አባታችን የተፈጠረበት አፈር ነው እኔ ነኝ በዚህ መልክ ምሰራው ይያለ ነው አላህ የኔ ተአምር ነው እኔን አይታችሁ ልታደንቁ ነው ያማረ ህንጻ ብትመለከቱ ወንድምና እህቶች አንደኛው ብሄር በሌላኛው አንደኛው ዘር በሌላኛው ዘር ላይ የበታችነት ስሜት ሊኖረው አይገባም ያላህ መልእክተኛ ምን አሉ ኢንላላህ ላ ይንዙሩ ኢላ ሱወሪኩም ወአምዋሊኩም አላህ ወደ ቅርጻችሁ እንዲሁም ወደ ንብረታችሁ አይመለከተም ወላኪን ይንዙሩ ኢላ ቁሉቢኩም ወአዕማሊኩም ነገር ግን ወደ ልባችሁና ወደ ስራችሁ ጥራት ነው የሚያየው እናንተ ሰዎች ሆይ አሉ እናንተ ሰዎች ሆይ አላ ኢን ረብኩም ዋሂድ አዋጅ ንቁ ጌታችሁ አላህ አንድ ጌታ ነው ወኢን አባኩም ዋሂድ አባታችሁም አንድ ነው አደም አለይሂ ሰላም ላ ፈድለ ሊዓረቢይ አላ አጀሚ አረብ የሆነው ሰው አረብ የሆነ ሰው አረብ ባልሆነው ላይ ብልጫ የለውም ولا لعجمي على عربي عجم عرب ያልሆነው ደግሞ በአረብ ላይ ምንም ብልጫ የለውም ولا لأسود على أحمر ጥቁር የሰው ዘር የሆነው በቀዩ ላይ ولا لأحمر على أسود ቀዩ ደግሞ በጥቁሩ ላይ ምንም ብልጫ የለውም إلا بالتقوى اللهን በመፍራት ቢሆን እንጂ አዋጅ መልእክቴን አድርሻለሁ መልእክቴ ደርሷቸዋል قالوا نعم ሰሃቦችም አሁን ደርሰናል አሉ እንግዲያውስ قال فليبلغ الشاهد الغائب ይሄን መልእክቴን የሰማ አሁን የተገኘው ደግሞ ሌላውን ያድርስልኝ እስልምና ዘረኝነትን በፍጹም አይቀበልም ዘረኝነት የሚዋጉ ሰዎችን ዘረኝነትን መሰረት አድርገው ሲያስተምሩ ضعوها فإنها ሙንቲናን ያሉት ተዋት እቺ ዘረኝነት የምትባለው ነገር የገማች ነች ጥምብ ነገር ነችና ሁላችሁም ተዋት ብለዋል ኩልኩም ለአደም ወአደም ሚን ቱራብ አደም አለይሂ ሰላም ደሞ ካፈር የተፈጠረ ፍጡር ነው ላኢላሃ ኢላላህ ሙሐመዱ ረሱሉላህ ያለ ሁሉ ዘሩ ከሰማንያ መናምኖቹ የትም ይሁን ያንተ ወንድምህ ነው በአላህ ቤት ውስጥ እኩል መብት ነው እኮ ያለ መስጂዶች በተክላላ ያአላህ ቤት ናቸው ስለዚህ የኦሮሞ መስጂድ የምትለው የለም የትግሬ መስጂድ የአማራ መስጂድ የጉራጌ መስጂድ የምትለው የለም ስለዚህ የመጀመሪያው ዘረኛ ማን ነው ኢብሊስ ላዕነቱላሂ ዐለይሂ ነው ጠላታችን ኢብሊስ የመጀመሪያው ዘረኛ ይባላል አላህ መላእክቱንም እንዲሁም ኢብሊስን ለአደም ስጁድ ለአደም አለይሂ ሰላም ያክብሮቱን ስጁድ እንዲወርዱ ስጁድ ባዘዘበት ሰዓት ኢብሊስም ቢኒያል ዑዝር ምክንያት ካለው አላህም ሊቀበለው እንዲያቀርብ ለምንድን ነው የማትሰግደው ባለው ጊዜ ምንድነው ያለው قال انا خير من እኔ እኮ ከሱ ይሻላለሁ ነው ያለው ምክንያቱም እኔን የፈጠርከኝ ከእሳት ነው እሱን ከጭቃ ነው የፈጠርከው እሳት ከጭቃ ይሻላል የሚል የተሳሳተ ግንዛቤ ውስጥ ገባና ራሱን ከፋረገ በል ከዚህ ከራህመቴ ውጣ አለው ከጀነት ف
فما يكون لك ان تتكبر فيها بوستو لتكورا لتنتبرر اي جبهم انت من اندفطره كاوك فطاري املاكه الله مهونن كتردى فطورن كفطاري ليته اوقه هل معناته ሁለተኛ ለምን ዓላማ እንደተፈጠርክ ከገባ ሶስተኛስ የመጨረሻና ግብና ዓላማህን ካወቅ ማንንም ቢንቀህ ካንተ የበታች እንጂ የበላይ አይደለም ትክክለኛ ሰዋዊነት የሚለካው በእነዚህ ሶስት ነገሮች ነው